በትግራይ በነበረው ጦርነት ምክንያት ብዙ የመሰረተ ልማት ተቋማት ከባድ ጉዳት ደርሶባቸዋል። ውድመቱ ተከትሎ አገልግሎት መስጠት በማይችልበት ሁኔታ ላይ ወድቀው ቆይተዋል። አሁን በተገኘው አንጻራዊ ሰላም በሽረ እንዳስላሴ ከተማ የሚገኙ ሆቴሎች ጉዳታቸውን ጠግነው አገልግሎት ለመስጠት በዝግጅት ላይ ይገኛሉ። በዚህም በሰላም ጊዜ በደመቀ መልኩ የሚከበረውን የሽረ እንዳስላሴ በዓል እንግዶችን በሚመጥን ዋጋና ምቾት ተቀብለን ለማስተናገድ ሙሉ ዝግጅት አድርገናል ሲሉ ያነጋገርናቸው የተለያዩ ሆቴሎች ባለቤቶችና ስራ አስኪያጆች ገልጸዋል። ከምዚህ ፍለጥ አብዚ ሰለስተ ዓመት እንደሚታወቀው ባለፉት 3 ዓመታት በጦርነት ውስጥ ነበርን ሰላም አልነበረም። አሁን በተገኘው የሰላም ጭላንጭል ከመንግዚዮን በላይ ሆቴላችን እድሳት አድርገንለታል። እንግዶችን ከሀገር ውስጥ መሆነ ከውጭ ሀገር ሲመጡ ለመቀበል ተዘጋጅተናል ማለት ነው። እና ከምትዘልኳዚ አሁን እኛ ለህብረተሰቡም ለከተማውም በሚጠቅም መልኩ ስላሴ ጥርን ለማክበር የሚመጡትን እንግዶች እነሱን በሚመጥንና በሚያስደስት መልኩ ተዘጋጅተናል። ሆቴልና ከም ሆቴል ሆቴላችን በቂ እድሳት አድርገንለት እንግዶቻችንን እየተቀበልን ነው ያለነው። አምና በነበረው የሰላም እጦት ምክንያት ወደ መቀለ ተሰደን ሆቴላችንም አገልግሎት ሲሰጣል ነበር። በአሉ ሃይማኖታዊ ይዘቱን ጠብቆ እንዲከበርና በተለይም ወደ ቱሪዝም መስህብነት ለማሳደግ ብዙ ስራዎች መሰራታቸውን የገለጹት አስተያየት ሰጪዎቹ በተለይም መንግስት ባለሀብቶችን በመጋበዝ የሽረ ከተማን የልማትን ስቃሴ ለማሳደግ የሆቴል ኢንቨስትመንቱ ማስፋፋት ይገባል ብለዋል። ስላሴ ጥር የሃይማኖታዊ ወደ ቱሪዝም መስህብነት በማሳደግ ለከተማዋ ልማት አጋዥ እንዲሆን ለማድረግ ሃይማኖታዊ በዓሉን ጠብቀን ለማክበር እየተንቀሳቀስን ስለሆነ መንግስትም ባለሀብቶችና የሚመለከታቸው አካላትን በመጋበዝ የሽረ ከተማን የቱሪዝም ማዕከልነት ለማስፋት ሊሰራ ይገባል። ቱሪዝም ንኸዓብቶ ኮይኑ የቱሪዝም እንቅስቃሴውን ለማሳደግ የሁሉም ባለድርሻ አካላት ትብብር ያስፈልጋል። በተለይም ተመጣጣኝ የሆነ ዋጋ እንዲኖር በማድረግ የቱሪስቱ ፍሰቱ እንዲጨምር ለማድረግ ተዘጋጅተናል። ልማት ደረጃውን ንሕናውን በአቅምና በመልሶ ግንባታና ልማቱ በኩል እኛ ባለሀብቶች በአቅማችን ብዙ ወጪ አድርገን የተሻለ ገጽታ እንዲኖረው እያደረግን ነው። መንግስትም የሽረ ከተማ ተወላጆችና ባለሀብቶችን በመጋበዝ ለኢንቨስትመንቱ መስፋፋት የበኩልን ሊወጣ ይገባል። አስቴ ሰጮቹ አክሎም በሽረ ከተማ ከሶስት ዓመታት በላይ ከቤት ንብረታቸው ተፈናቅለው አስከፊ ህይወትን የሚገፉ ወገኖች መኖራቸውን በማውሳት በዓሉን ስናከብርም የወገኖቻችን ችግር በመገንዘብ ካለን በመካፈልና በመደገፍ ሊሆን ይገባል ብለዋል። ተፈናቀልቲ ፍርቃ አካልና ተፈናቃይ ወገኖቻችን ግማሽ አካላችን ናቸው። ወደው ሳይሆን ተገደው ከሚወዱት ቤት ንብረታቸው ተፈናቅለዋል። ስለዚህ በዓሉን አስመልክተን ያዘጋጀነውን መስተንግዶ እነሱን ታሳቢ ያደረገ ሊሆን ይገባል። እቲ አብት ከባቢና ዘሎ ማህበረሰብ ከተማችን ያለው ማህበረሰብ ተፈናቃይ ወገኖችም ወደ ስራ ከማስገባታችን በፊት የምሳ ግብዣ አድርገንላቸው ነበር። አሁንም በዓሉን ስናከብር እነሱን ያገናዘበ መሆን አለበት። ተዛበልት ያው ሽረ እንዳስላሴ ዳርጋ ተፈናቃይ ወገኖች እዚህ ሽረ ከተማ ላይ ከሶስት ዓመት በላይ በየመጠለያ ጣቢያው አስከፊ ግዚያትን እየገፉ ነው። ህዝቡ እስካሁን ድረስ ካለው እያካፈለ በአብሮነት ዘልቋል። አሁንም ህዝቡ ሳይሰለች በፊት የነበረውን የመተጋገዝ ባህል በበዓሉ ቀንም ልዩ ድጋፍ ሊያደርግ ይገባል እላለሁም። ለበዓል ታስቦ የሚጨመርን አላስፈላጊ ጭማሪ እንግዶቹን ላልተገባ ወጪ ስለሚዳርግ ይህን ችግር በመገንዘብ በሽረ ከተማ የሚገኙ የሆቴል ባለቤቶች በጋራ በመነጋገር ምንም አይነት የዋጋ ጭማሪ እንዳይኖር እንግዶቻችን ይህን በመገንዘብ ለጥሩ መስተንግዶ አስቀድመን እንጋብዛለን ብለዋል።